ፈተና ጊዜ መራዘሙ ይታወቃል። አሁን ግን ባለንበት ወቅት ላይ ፈተናውን ወቅቱን በትክክል ማስቀመጥና ለህዝቡም ለዝግጅትም ተገቢ ሊሆን ስለሚችል ፈተናው እነዚህን ታሳቢ ባደረገ መልኩ ብራዘም አሁን ባለንበት ወቅት ላይ ከጥቅምት 29 ጀምሮ እስከ ህዳር 2 ባለው ጊዜ ውስጥ በሀገሪቱ በሁሉም አካባቢዎች ፈተና ይሰጣል። በዚህ ደረጃ ዝግጅቶች እየተደረጉ ናቸው ያሉት። በዘንድሮ አመት በዚህ ፈተና ወቅት ላይ የሚፈተኑ የተማሪዎች ቁጥር ከ616000 በላይ ተማሪዎች ናቸው ፈተና ላይ የሚቀመጡት ማለት ነው። እስካሁን በቴክኖሎጂ በተካሄደው ምዝገባ ላይ በእኛ ደ መረጃ ቋት ላይ ያለው 616000 በላይ ተማሪዎች አሉ። ይህንን ተማሪ ደግሞ በጾታ ብንመለከት ከዚህ ውስጥ ወንዶች ከ332000 በላይ ከ332490 በላይ ወንዶች ሲሆኑ የሴት ተፈታኝ ቁጥር ደግሞ ከ283464 በላይ ተማሪዎች ፈተና ላይ ይቀመጣሉ ተብሎ ነው የሚጠበቀው በጾታ ዙሪያ ላይ። በተፈጥሮ ሳይንስ ከ276632 ተማሪዎች በላይ እንዲሁም በማህበራዊ ሳይንስ ላይ ከ340000 በላይ ተማሪዎች ፈተና ይወስዳሉ ተብሎ ነው የሚጠበቀው። 2112 የፈተና ጣቢያዎች ይኖራሉ በአገሪቱ። ይሄኛው ቁጥር የትግራይን ክልል ሳይጨምር ማለት ነው። በ2112 የፈተና ጣቢያዎች ላይ ፈተና ይሰጣል ተብሎ ነው የሚጠበቀው። በእነዚህ ጣቢያዎች ላይ ያ 2112 የጣቢያ ኃላፊዎችም አሉ ማለት ነው። ከአስፈጻሚዎች አንጻር 2112 ፈተና አስፈጻሚዎች የጣቢያ ኃላፊዎች አሉ። ሌላው 6156 ሱፐርቫይዘሮች በዚህ ፈተና ላይ ይሰማራሉ። ሌላው ከፈታኝ አንጻር ፈታኝ መምህራንን በሚመለከት 16326 ፈታኝ መምህራን በዚህ ስራ ስምሪት ላይ ይሰማራሉ ተብሎ ቅድመ ዝግጅቶች ሁሉ ተጠናቀዋል። ይህ ብቻም አይደለም፣ የፖሊስ ኃይልም ይህንን ፈተና ሰላማዊና ጤናማ በሆነ ሁኔታ ያለምንም ችግር ያለምንም እንከን ፈተና እንዲካሄድ ከማድረግ አንጻር የፌዴራል ፖሊስም ሆነ የክልል ፖሊስ አባላት በዚህ ስራ ላይ ይሰማራሉ።